የዛሬ 32 ዓመት ልክ እንዳሁኑ አስቴር አወቀ ሀገሯ ላይ አልነበረችም። ከሶስት አስርት ዓመታት በፊት ፈረንጆቹ ኢትዮጵያውያን ስደት ምን እንደሚመስል ለመጀመሪያ ጊዜ ተመለከቱ ብለው ተሳለቁብን። አስቴር አወቀ በራሳቸው ቋንቋ እንዲህ መለሰችላቸው። ብዙ ሰዎች ሀገር ኢትዮጵያን የረሃብና የጦርነት ሀገር አድርገው ዜናዎቻቸውን አምነው ያወራሉ። ግን እንደ ሁሉም ታሪክ እኛም ከሚወራው ተቃራኒ የሆነ እጅግ አስገራሚ ታሪክ ያለን ህዝብ ነን። ምክንያቱም የኛ ታሪክ ከሩቅ ዓመታት በፊት ይጀምራል። Most people think of my country as a place of famine and a civil war. They only know it through television news and the newspaper headlines. But like anywhere else in the world, there's another side to my country. A more enduring side. Because we are a people with a long, long history. አማራው በስክስታው፣ ኦሮሞ በጭፈራው፣ ትግራዋይ በዜማው፣ ሁሉም በባህሉ ወዳደመቃት ኢትዮጵያ እንኳን በሰላም መጡ። የዛሬ 32 ዓመት